جنرال جيفريت بيت اندى يلا تصفى درقو من تفتر نو قبو قبو هلال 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 مندنو يتفطروا مهمتن لما اسملت يهون اكد اوطتن نبر اكدون يوطو مهمت نبر انا قاما كبچا بوتا لا يفنج تمدن من مهمت بلون يادرغنو كابتن ازا بوتا لا يغريكن وتادروچ يتواچو لي متا نبر كذا اللي طفى نبر حساباتني نبر وسو اندهملت نبر اناو مهمت يتنا يالو እኔ መመትን በሚገባው ቆአለሁ ይሄንን ያደረገው በፍቃደኝነት ነው በፍቃደኝነት ራሱን ጨምሮ እነሱንም ለማጥፋት ስለፈለገ ነው እንደዚህ አድርጎ ያላችሁ ማን ነው የመጣው እንጃለው ቅማያቴ ያኩፖ ወርዷል ተመለሰ ከዚህ ነገር ጋር ምንም የሚያገናኛችሁ ነገር የለም እሺ ምንም ያያችሁትም ሆነ የሰማችሁት ነገር የለም ለማንም ምንም አትሉም ተግባባን እያለፋችሁ እያለፈ እንጂ ፈነዳ እሺ ሂላል هلال من هنا نو لجي سهل انا كبابي ايجي ترى مدن فنجي فندا فتاري درس اشي قد دلالات دلالات اللي ذات تصبي هلال ليون ليون يتني علو ليون دنانو اتصبي قصبي محمد نرس ዋናው ሉተናንት እንዴት ነው? በጣም ደህና ነው። ትንሽ የጉዳት ነው ደረሰበት። አሁን መነሳቱ አይቀርም። አመሰግናለሁ። ሂላል ሂላል ይህንን ተመልከቱ የቱርክ ወታደሮች መተኛት የነበረባቸው አልጋ ላይ የኛ ወታደሮች ተኝተውበታል ሉተናንት ሉተናንት ሊዮን ሊዮን ሆስፒታል ውስጥ ነህ ልጄ የመሳሪያ ማከማቻ ቦታው ፈንድቶ ነው እኔ ነኝ ሂላል ያልክ የተጣራ ነበር የሆነችው ነገር አለ ንገረኝ ያልኩ ለኔ ልጅ ቀድም ፍንዳታው ሲፈጠር ማከማቻ ቦታ አካባቢ ቅርበቷ ምን ያህል ነበር አናግረኝ እኔ ከነበርኩበት ትንሽ ሩቅ ነበረች ነርስ ከፍንዳታው ጋር የመጣ አስክሬን ወይም ደግሞ የተጎዳች ሴት አለች ያለም ጀነራል ብዙዎቹ ወታደሮች ናቸው እነሱ ማከል አንዳንድ ተራ ሰዎች አሉ ግን ሁሉም ወንዶች ናቸው ኮማንደር
ስለፈንዳቶ አንዳንድ መረጃ ለማግኘት ነበር ወደዚህ መጣሁት። ምንም መጠየቅ አያስፈልግም ጀነራል። እስረኛው እንደሚገደል አስቀድሞ ስላወቀ ከራሱ ጋር 30 ወታደሮች ይዞ ለመሄድ አቀደ። ሌላ ምንም የለም። የማላስ ቸገር ከሆነ ስለ ጉዳዩ በደንብ ጠልቄ መመርመር ፈልጋለሁ። አመሰግናለሁ። ሊዮን እንዴት ነው የተፈጠረው? እዛ ማከማቻው ስፈንጅ ተቀብሮ ነበር ኮማንደር። ጨርሶ ይማረ። ይገርማል እድለኛ ነህ ያክስቴ ልጅ። ሌሎች ወታደሮች እንዳንተ እድለኛ አልነበሩ። አሌክሲ ወደዚህ የመጣው የጅል ወሬ ለማውራት ነው እንዴ? ያክስቴ ልጅ እድለኛ ሰው ነህ ያልኩት ከአደጋው ህይወቱ ስለተረፈ ነው። ምን ችግር አለው? በነገራችን ላይ አንድ ነገር ልጠይቅ ፈልጋለሁ ያክስቴ ልጅ። ማከማቻው ቦታ ላይ ፈንጂ እንዴት ነው የሚፈነዳው? እንዴትስ ልትተርፍ ቻልክ? ማለቴ እድል ነው ወይስ ልምድ? ምንድን ነው? ውጭ ላይ ነበርኩኝ አሌክሲ። ምንም አይነት የጸጥታ ውከት እንዳይገጥመን አስቀድሜ ለመጠንቀቅ ትዕዛዝ እየሰጠው ነበር። እድል ከሆነ ልምድ አልነበረም ማለት ነው። ፈጣሪ ረድቶሃል። በጣም ይቅርታ። ሰህር ቀስቀዛ ጣፋጭ አምጥቼልሃለሁ ጌቴ። እንደምትወደው ተስፋ አድርጋለሁ። ጣፋጭ ማን አይወድም ብለሽ ነው? በጣም ቀስቀዛ ነው። እንደዛ ነው መሆን ያለበት። በእኛ ወገን ሆንሽ። እንግዲህ ከጽድቅ ወገን ሆነሻል ሰህር። አመሰግናለሁ። ተቀመጭ። ለረጅም ጊዜ ከዳይስታን ጋር አብረሹ ነበርሽ። እሱ ላይ ሽጉጥ መደቀን ከባድ እንደሚሆንብሽ አልጠራጠርም። የኔ ጉዳይ ትክክል ስለመሆንና ስላለመሆን አይደለም ጌቴ። የኔ ጉዳይ የግል ጉዳይ ነው። አሁን ዳይስታን ምንድን ነው የሚሆነው? ወደ አንካራ እንወስደዋለን። እዛ ለፍርድ ይቀርባል። በጣም ጥሩ ውሳኔ ነው። አንካራ እንደማታሳፍርህ ከልቤ ተስፋ አድርጋለሁ። ለምን እንደዛ አልሽ? ሰዎቹ ትልቅ መሳሪያዎች ናቸው ጌታዬ። ሁሉም የሚወስዱት እርምጃ አላቸው። ምን ሊያደርጉ እንደሚችሉ መቼም ልታውቅ አትችልም። የሚሉትና የሚያደርጉት ነገር መቼም ተመሳስሎ አያውቅም። እንደዚህ የምልህ ስለማውቅ ሳይሆን ሐሳቤን ለመንገር ብቻ ነው። ተጨማሪ ትፈልጋለህ? አይ በጣም አመሰግናለሁ። መልካም ምሽት ይሁንልህ። ላንቺም። በጣም አመሰግናለሁ ልጆች። ሐሴብ እናቴ ሂላል እንዳታለቅስ እናረሳሳት። እንደውም ብታለቅስ ይሻላታል። ልጅቷን አታውቋትም እና ነው። ደህና ደሩ። የምትፈልጉት ነገር ካላሳውቁም ነው ሐሴብ። አመሰግናለሁ። ሂላል ውስጥ ናት?
አዋልች ጀብዴት እባክህ እንዳትቆጣት ለራሷ ህመም ላይ ናት ጀብዴት ልጄ ደህና ነሽ ተጎድተሻል እኔ ውድ ደህና ነኝ አባዬ ምንም አልሆንኩ አባዬ ቆይ ምን ያህል ሰዎች ሞቱ 30 ወታደሮች ሞተዋል ልጄ አንዳንዶቹም ተጎድተዋል ግን ዋናው ሉተኔንት ሊዮን ትንሽ ነው የቆሰለው ተርፏል ራሳቸው ማድረግ ድፍረቱ ስለሌላቸው እንዳንቺ አይነት ጀግና እንዲያደርገው ላኩ አይደል? የሴቶቹ ቡድን መሪ ሴት። ያ ቡድን የተቋቋመው በአንተ ምክንያት ነው። ነገር ግን ያንተን ኮቴ አንከተልም ዳይስታን። ያንተን ህይወት መንጠቅ አንፈልግም። ስለዚህ ነገር ሁላችንም ተመካክረናል። ወደ አንካራ ለፍርድ ልንልክ ወስነናል። እዛ ትክክለኛውን ነገር ታገኛለህ። አንቺም ይሄ ትክክል ነው ብለሽ ታስቢያለሽ? ጥሩ አሁን እዳለብኝ ገና አንድ ቀን እንደማስከፍለው ቃል ነው። ያ ያኒክ ኤፌ እኔን እዚህ በማሰሩ ትልቅ ዋጋ እንደማስከፍለው እርግጠኛ ነኝ። ይህን ነገር ራስህ ላይ ያደረከው ራስህ ነህ ዳይስታን። እስካሁን ሊታይህ አልቻለም። በራስህ ኃጢአት ሰውን ትወቅሳለህ። ጥፋተኛው እኔ ነኝ። አንካራዎች ወጥመድ መጣላቸው፣ ያኒክና ሌሎቹ ኤፌዎች ጀርባዬን መውጋታቸው ሁሉም የኔ ጥፋት ነው አይደለም? አንድ ቀን አንዳይት እየባዘና ያለ ፈረሳየ ፈረሱ የዋስ ለመሰለው አንገቱን ይዞ መጎተት ጀመረ። ፈረሱ ምንም አልመሰለው፣ ምክንያቱም በአንድ መንገድ ይሄድ ስለነበረ ነው። ፈረሱ ዝም ሲል አይጡ መጎረር ጀመረ። ኩራት ተሰማው። ምን አይነት ጀግና አይጥ ነኝ! የዚህ ትልቅ ፈረስ ባለቤት ሆንኩኛለህ። ከዛ ሁለቱም አንድ ወንዝ ዳር ላይ ሲደርሱ አይጡ ትልቅ ወንዝ እንዳለ አየ። ከዛ ወይኔ ብሎ ያጠፋው ጥፋት ገባው። እሱ በቀላሉ ውሃ ውስጥ መስመጥ እንደሚችልና ፈረሱ ደግሞ በቀላሉ ወንዙን መሻገር እንደሚችል ገባው። ከዛ ፈረሱ ወደ አይጡ ዞር አለና ምንም እንኳን መንገዳችን አንድ ቢሆንም በኩራት ልብህን አሳበትክ፣ ካሁን በኋላ ብቻህን አለው። ራሴ መወጣት እችላለሁ። ለኔም ሆነ ለዚች ሀገር ያደረክላትን ነገር መቼም ቢሆን ልረሳው አልችልም ዳይስታን። ግን በአሁኑ ተሳስተዋል። አንድ ቀን ወደ ራስ እንደምትመለስ ተስፋ አደርጋለሁ። ደህና ሰንብት። አንቺም ቻው፣ ደህና ሰንብች።
تكمت كابتن أتنسى تكمت كورونيل بيليجي كلاي أنكارا ناي إسطنبول أستدار روج سب سبان دم يارد روج سامي تشالو أنكارا نو كلوي ميكار بودك ما توي اسمتنو ألا ما تشو من دنو بار داري تشو تشو كوابي لا يتنش ماستا كاكي يارد روج أنكارا ند تقتل لما رجنو ببادو نو ميلفوت جن إسطنبول كأنكارا غار مس سب ستفلق لما جم مراك زينو ما درج مال باجو إيه تلق نقرنو جنا تنديتنا مرتا لما برتات يموكركو نو كورونيل جن قلال ايدلم بتام كبر نغر نو كورونيل ما همته نو ودو نبر جن موته بزو سوتشن ياطانو بيوت منورين اندافربت يادرغاي نو كورونيل ሁሉም ሰው በየቀኑ አንድ ባንድ እየወደቀ ነው ግን እኔስ ካሁን አለው እናንተም አለ ግን ይገባኛል ወይ ብዬ ራሴን ጠይቃለሁ በየቀኑ ከንቅልፍ የመነሳት እንዴት ቻልኩ እንዴት በየቀኑ እቺን ሰማይ ማየት ቻልኩላሉ ለምን እኔ በህይወት ኖሬ እነሱ ሞቱ የምን ኖረው ለነጻነት ነው የምን ኖረው ለዚች መሬት ነጻነት ለማምጣት ነው አንዳንዴ ታውቃለህ ይሄ ምክንያት ራሱ እንድኖር በቂ ምክንያት ነው ብዬ አላስብም ኮሮኔል مرت أميونو بدلا تشنكن بنموتنو. عند زاكونا يا تشنكن أيتها نموت هلن. يعني نزاهولو سو تشالفو إنيا بنس أنت بمنورا تشن أنا فر ميونال. مرتونا قرنس أهاجر لاي منورنو كابتن. إهننا من غريتش قلاتن درجا قالار غوف اللجينو. كوي كورونيل جنن كو. كوبلونا قريلم كابتن. أيوة لسماي. كانت بفتح كموت كون. يعني تم جزيس كيدرس درس. نس أهاجر لاي عندت نورنو من ميلة. دغمو منم نغر بيفطر كله كنقلف ستنسا ود سماي يايه بسلام تنفس አሁን ዳይስታን ምንድነው የሚሆነው እሱ ለመግደል ነበር ያሰብኩት ግን ከዛ ተውኩት ምክር ቤቱንም አማክሬያለሁ دمس ستن بطل كامست دمس بسوس تابلات عشان نفود دلنيا هونوال كدايستانو چيك الراجو تاراتال نبراجو عانديت سيتا هون مكربيتون تك علاق لالج اي سيتا بالالج يمريوش مكربيتوز سيتا علاق لالج يميدن كنگرنو ايدل አሁን ደዛ ነው ይሄ ያለው ለምርጫው በተለያዩ ነገሮች ለብሔራዊ ታላቁ ስብሰባ እየተዘጋጀው ነው የኢዝሚር መንግስት መሆን እንደምችል ነግረኛል መንግስት መሆን ከቻልኩ ምንም ነገር ማድረግ እችላለሁ እሱን አትጠራጠር ምን አልባት ነው ያልኩት ተይፊክ ምን አልባት የኢዝሚር መንግስት ልትሆን ትችላለህ ነው ያልኩት እዛ ስልጣን ላይ ማውጣህ ነው ያደለው ከዚህ ቀደም ሙስጠፋ ከማል ጋር ሄደ ለኔ ቅርታ እንዲያደርግልኝ እንደምጠይቀው ነግረኝ ነበር بتككل አሁን ጊዜው درسዋል ጄፍ ዴት አሁን የሙስጠፋ ከማል ይቅርታ የሚያስፈልገኝ ሰዓት ላይ ደርሻለሁ መጀመሪያ ሰዎችን ሰብስብና ወደ አንካራ ሂድ ታማኝነትና ውጅና ከዛኔ በጣም አዝናለሁ ወንድሜ አሁን እሱ መቀየር አለበት መጀመሪያ ማሪያችን ይቅርታ እንዳደረገልኝ ማወቅ አለብኝ እሱ ራሱ ፍቃድ ይስጠኝና ይፈርምበት ከዛኔና ሰዎችን ያለ ምንም ማቅማማት የጦር ኃይሉን እንቀላቀላለን እኔም ሆንኩ ቀሪዎቹ ኤፌዎች ይሄ ቅድመ ሁኔታ ሳይሳካይትም አንንቀሳቀስ ስምምነታችን እንደዛ አልነበረም ቴፊ አሁን ሌላ ስርዓት መጥቷል በእኔ በኩል ያለውን ተወጥቻለሁ ጄፍ ዴት ዳይስታን በአሁኑ ሰዓት በራሱ የርሻ ቦታ ላይ እስረኛ ሆኗል ለኤፌዎቹም ጭምር ታማኝነቴን አግኝቻለሁ የእሱ ሰዎች በሙሉ ይደግፉኛል ተራው ያንተ ነው ወንድሜ
ሊዮን ይልዲስ ጨርሶ ይማር። አሜን። ሂላል እንዴት ናት? ሆስፒታል የለችም፣ ስለዚህ እዚህ መሆን አለባት። እዚህ ናት። ደህና ናት፣ አታስብ። አንዴ ባያት ሊዮን ሂላል አንተን ልታይህ አትፈልግም። ይህንን ልትሰጫት ትችያለሽ? በአሁኑ ሰዓት ከአንተ የሚመጣ ደብዳቤ መቀበል የምትችል አይመስለኝ። ከኔ አይደለም፣ ከመህመት ነው። እሱ ላይ አንድ ነገር ከተፈጠረ ይህን እንድትሰጣት ነግሮኝ ነበር። ከፈለግሽ እኔ ላነብልሽ እችላለሁ። ሰማያትን ለመተኮስ ተዘጋጁ። ተኩሱ! መስቀለኛ ያዙ! ወደ ላይ አነጣጥሩ! ኢላማ! ለመተኮስ ተዘጋጁ! መንግሥተ ሰማያትን እንድትወርሱ ይርዳችሁ! መስቀለኛ ያዙ! ወደ ላይ አነጣጥሩ! ኢላማ! ለመተኮስ ተዘጋጁ! መንግሥተ ሰማያትን እንድትወርሱ ይርዳችሁ! ተኩሱ! ፍንዳታ አለ፣ ዝርፊያ አለ። ከዛሬ ጀምሮ የግሪክን መከላከያ መንካት ማቆም አለባቸው ጀነራል። ግን የምንወስደውን እርምጃ እቅድ ገና አላወጣንም ኮማንደር። ደግሞ ቱርኮችም የሚያውቁት አልመሰለኝም። በትክክል አያውቁትም ጀነራል፣ ግን ይሰማቸዋል። አሁን ትልቅ ማዕበል እየመጣባቸው እንደሆነ ይሰማቸዋል። ለመከላከል እየሞከሩ ነው፣ ግን ከንቱ ልፋት ነው። ቢሌጂክ ውስጥ በአንካራና በኢስታንቡል አስተዳደር መካከል የሚደረግ ስብሰባ ይኖራል። ሰምቻለሁ ኮማንደር። የኢስታንቡል መንግሥት ከአንካራ ጋር ስለ ባህር ዳርቻዎቹ ስምምነት መፈጸም ፈልጓል። ሐሳባቸው ስኬታማ ይሁን አይሁን እርግጠኛ አይደለሁም፣ ግን የዚህ ስብሰባ መደረግ ለእኛ እጅግ በጣም አስፈላጊ ነገር ነው። ዓይናችንን ከእነሱ ላይ ማንሳት የለብንም፣ ግን 30 ወታደሮች ባጣንበት ወቅት እኔ መሄድ አልችልም። ከፈለግ ከኔ ልሄድ እችላለሁ ኮማንደር። እንዳልከው ስብሰባ ላይ የግሪክ ጦር ኃይል ወክሎ መሄድ ሰው ቢገኝ ለእኛ ይጠቅመናል። ትክክል ነው ጀነራል። አንተ በአስቸኳይ ሂድ። መህመት የሚወደው ዘፈን ነበር አይደል? ደስ የሚል ዘፈን። እኛ እዚህ ቁጭ ብለን ስለ ሃይደር ስናለቅስ የነበረው እንደ ትላንትና ትዝ ይለኛል። ሰዎቻችንን አንድ በአንድ እያጣናቸው ነው። ካፒቴን ያኮፑን ትንሽ እንድናርፍ እንጠይቀው፣ ለትንሽ ጊዜ እናቁም። በአሁኑ ሰዓት ማንንም የማዝናናት ኃይል የለኝም። ካፒቴን ያኩብ ስለ ሙዚቃ ለረዥም ጊዜ የሚጨነቅ አይመስለኝም ነበር ወንድሜ። ሂላለህቴ እንዴት ነሽ? ይላል ይላል እህቴ፣ እኛን እንደምትወቅሽን እናውቃለን።
መህመትን ለማዳን ብለን እንዲሞት አደረግነው አይደል? አሁን ስለሱ ማውራት ምንም አያስፈልግም ጓደኞቼ። ሁላችሁም እንደኔ እንደተናደዳችሁ አውቃለሁ። መናደድ? ለነሞት ምንም አልቀረንም። ለዚች መሬት ኖሮ ለዚች መሬት ሞተ መህመታችን። ግድ የለም፣ በትክክል የሚፈልግበት ቦታ ላይ እኛ እንቀብረዋለን። የት ነው የሚፈልገው? ቻናካሌ ላይ። ደብዳቤ ትቶልኝ ነበር። ኑዛዜው ላይ ቻናካሌ መቀበር እንደሚፈልግ ተናግሯል። እንደ መመት ያለ ጀግና ቻናካሌው ሰማዕት ከሆነ ወንድሙ ጋር መቀበሩ በጣም ደስ ይላል። አስከሬኑን ወደ ቻናካሌ የምንወስድበት የሆነ መንገድ እንፈልግ። ጠዋት ላይ ሄደን ነበር። ነገ ጠዋት አስክሬኑን እንደሚያመጡልን ነግረውናል። ነገ ወደ ቻናካሌ እንሄዳለን። በቃ መህመትን እኛ ራሳችን በክብር እንቀብረዋለን። ኮማንደር፣ በብሪታንያ ስም እንዲሁም በራሴ ስም በዚህ አስቀያሚ ጥቃት ላጣቸው ወታደሮች በሙሉ የተሰማኝን ጥልቅ ሐዘን ልገልጽ ልወዳለሁ። ቢሆንም ግን ብለህ ትቀጥልና እንደዚህ አይነት መስዋዕትነት ዘላቂ ሰላም እስከሚመጣበት ቀን ድረስ የማይቀር እንደሆነ ልትነግረኝ ነው? እንደዛ ልትለኝ አይደል እንዴ ጌታው? ይህንን ያህል ብዙ ሰዎች ሳጣ የብሪታንያንም ሆነ ያንተን ማጽናኛም ስሰማ ይሄ መጀመሪያ አይደለም አቶ ቻርልስ። ግን አንተም ደግሞ ለዚህ ጥቃት አጸፋዊ ምላሽ በፍጥነት ብታደርግ ድል እንደምታደርግ ጥርጥር የለኝም። የግሪክ ጦር ኃይል እንዳንተ አይነት ኮማንደርና እንደ ጀነራል ጄቭዴት አይነት ወታደር በመኖሩ እድለኛ ነው እላለሁ። እኔና ጀነራሉ ያው ሰሞኑን በሞቱት ወታደሮች ጭንቀት ሐሳባችንን እንደበታተነ በግልጽ የሚታይ ነገር ነው። እናም ሐዘናችን ፍጹም ይለያያል። ይቅርታ፣ አልገባኝም። ጓደኛችን ክፍል ውስጥ ራሱን አጥፍቶ ስለሞተው ወታደር ጉዳይ ሙጭጭ ብሎ ቀርቷል። ስሙ ማን ነበር? ስፒሮ። አዲስ ነገር አለ? ጀነራል ይበልጥ ምርመራውን ማጠናከር ይፈልጋል። ከልጁ ማስታወሻ ደብተር ላይ የተወሰኑ ገጾች ጠፍተዋል እያለ ነው። አቶ ቻርልስ፣ መቼስ አንተም በስፒሮ ሞት እኔም ተጎድቻለሁ ብለህ እንዳትለኝ። አይ አይ አይ፣ በፍጹም። የአንድ ደካማ ወታደር ሞት በየቀኑ ከሚሞቱ ወታደሮች በላይ አስፈላጊ አይደለም ብዬ ነው ማስበው። አይደል ቴፊክ? ከፌዎቹ ጋር ቤልጂክ ውስጥ ይገኛል። ስለዚህ እኔም ይህንን አጋጣሚ በመጠቀም ለአቶ ይስመት አደገኛ ግን ጥሩ እቅድ እንዳለኝ አብራራለታለሁ። ምናልባት አቶ ይስመት ይቅርታ እንደተደረገለት እንዲያውጅ ላሳምነው እችላለሁ። ቴፊክ ሰዎች የጦር ኃይሉን እንዲቀላቀሉ በዚህ ብቻ ነው ልንስማማ የምንችለው ብሎኛል። ከእኔ የምትፈልገው ነገር አለ ኮሎኔል? ፊሊፖስ ሰሞኑን ስለሚያደርገው ስለ አጸያፊው እርምጃው እያወራ ነበር። በቅርበት ተከታተለው። እቅድ ካለው ቶሎ ማወቅ አለብን። እንደ ትእዛዝህ። ኮማንደር፣ ወደ አንተ እየመጣው ነበረ። አረፈርኩ እንዴ? አዝናለሁ አቶ ሚልተን። በአጋጣሚ ኮማንደር ፊሊፖስ በአስቸኳይ እንደሄድ አዞኛል። ወዴት መጠየቅ እችላለሁ? ቤልጂክ። በኢስታንቡልና በአንካራ አስተዳደር መካከል የሚደረገውን ስብሰባ አሳተፋለሁ። ስመለስ እያንዳንዱን ነገር አብራራልሃለሁ። በቃ እኔ ልሂድ። ፈጣሪ ሆይ ርዳን። ለአገራችን ትንሣኤ ሲለፉ በሐሳብም በተግባርም እየታገሉ ያሉትን የነበሩትን ታላላቆቻችንን አቶ ኢስመትን ለሁለት ቀን ወዳጅ ዘመዶቻችንን ፈጣሪ ጠብቅልን። ጉድበሌ ቱርክ ሕዝብ፣ ይህ ስለ አገራችን ጉዳይ ነው፣ ስለ ሕዝባችን ነው። መጀመሪያ ሄደን ይቅርታችንን እንቀበል፣ ከዛ ከፈጣሪ ጋር ለአገራችን ስንል ወደ ጦሩ እንቀላቀላለን። ጽሑፉን ተመልከቱትማ፣ እንደ በላይ ሆኖ ማውራት ጀምሯል። ተስፋ እናደርጋለን። ፈጣሪ ድረስልን። ያኒክ እየመጣ ነው። ሰዎች፣ ይሄ ቁልፍ ዳይስታን የታሰረበት ክፍል ቁልፍ ነው። ከዚህ ቦታ እስኪሄድ ድረስ እኔ ጋር ይቀመጣል።
ወደ ቢሌጅክ ስነድ ራሱ ይዤ ሄዳለሁ። እርሻ ቦታ ቢቃጠል እንኳን ዳይስታን ከዚህ መውጣት አይችልም። ለዚህ አስቀድሜ ቃል ገባለሁ። እናንተም ድጋፋችሁን ስጡኝ። ባሁኑ ሐሳባችን ከተሳካልን እርሻ ቦታ ብቻ ሳይሆን የኤጌዲን ወረዳ አናቶሊያን ጨምሮ እጣፋንታቸው ይቀየራል። እንደ ፈጣሪ ፈቃድ። ለዚህ ፈጣሪያችን ይርዳን። ማረፊያችን ቢሌጅክ ነው የሚሆነው። ከዛ ወደ አንካራ እንደሚሆን ተስፋለሁ። እዚህ ጋር የምታያቸው ኤፊዎች የተደራጀውን ጦር ይቀላቀሉታል። ያኒ ኬፊ ተስፋ አድርጋለሁ። አሁን ያለውበት ቦታ ለመድረስ በጣም ብዙ ለፍቻለሁ። ቴፊክ ነበርኩ። አሁን ግን ያኒ ኬፊ ነኝ። መኳንንት ነበርኩ። አሁን ኤፊዮን አታምኝ። ምናልባት አሁንም አታምኝ ይሆናል። ግን ይኸውልሽ ዛሬ ላይ ለመድረስ ይችላል ራስሽ። አሁን ዋናው መንገድ ላይ ነኝ። አንድ እርምጃ ብቻ ከተራመድኩ ለቴፊክ አዲስ ህይወት ይጀምራል ማለት ነው። መድረሻ ብለህ የጠራው ይሄንን ነው ቴፊክ። የመጨረሻውን እርምጃ ካልወሰድክ በስተቀር እዛ ልትደርስ አትችልም። እስከዛሬ ባደረከው ነገር ከንቱ ነው። ያኒ ኬፊ፣ አቶ ኢስመትን አናስጠብቀው። እርሻ ቦታውንም ዳይስታንንም ላጅ ትችልሻለሁ። የግሪክን ጦር ያንበረከኩት የሴቶቹ ቡድን እዚህ እስካለ ድረስ ልቤ ረፍት ያገኛል። አዚዝ ምንም አታስብ። ለአቶ ኢስመት ብቻ የሞቀ ሰላምታ እናደርስልኝ። ጸሎታችን ከናንተ ጋር ነው። ወደ ክፍላችን መሽ ነው መሄድ የምንችለው። በቅርቡ ዝግጁ ይሆናል አቶ ሰሊም። ምግብ ቤቱ ክፍት ነው እንዴ? በፈለጋችሁ ሰዓት መጠቀም ትችላላችሁ። አቶ ነጂብ፣ መቼም ታውቃለህ አይደል፣ በዚህች ዓለም ላይ ቋንቋችንና የግሪክ መለዮ በጥሩ ሊዋሃድ የሚችለው አንድና አንድ ሰው ላይ ብቻ ነው። የግሪክ ጦር ኃይል አንተን እዚህ ስብሰባ ላይ እንድትሳተፍ መላኩ እኔም በጣም ጥሩ ውሳኔ ነው ብዬ አምናለሁ ጀነራል ጀብዴት። በነገራችን ላይ በራስ የተነሳሽነት ነው። ስኬትን እመኝላለሁ። የግሪክ ጦር ኃይል ባለው ነገር ሁሉ ይደግፋል ጌታዬ። አመሰግናለሁ። አቶ ስመትን ተዋውቀሃል? አይ እስካሁን አልተዋወቅኩም። እንግዲያው ስላስተዋውቀ እንኳን ደህና መጣ አቶ ኢስመት። ለንገረ ከአዲ መሆን እኔም ብዙም አይጎዳኝም ጀነራል። እንደውም በተቃራኒው መሃላችን ያለው መጥፎ ፖምን ማስወገድ ለእኛ ጥቅማችን ነው። ይልቁንስ በጣም ያናደደኝ በተሳሳተ ፈረስ ላይ ሆነ መወራረድ ነው። የተሳሳተ ፈረስ ላይ ሆኖ የተወራረደውን የሚነግርን ጊዜ ይሆናል። እውነት ነው፣ ፈጣሪ ይናገራል ታሪክም ይዘራል። ጌታዬ፣ ክፍላችሁ ተዘጋጅቷል። አህመት፣ ሰዎችን ወደ ክፍላቸው ሰዳቸው። እንዴት አመሸህ አቶ ነጂብ? አንተስ እንዴት አመሸህ? ይሄ ድርድር ረጅም ጊዜ እንደሚፈጅብን አምናለሁ። ሐሳቡን በጥሩ ለመቀበል ዝግጁ ነህ?
ሐሳባችን አንድ ነው አቶ ነጂብ። እዚህ መጣውት ባካለ ነገር ነው። እዚ ክፍላችንን ወስዳሳ ይልጄ ከሁለት ደቂቃ በኋላ ዝግጁ ሆናለን ጌታዬ። ክብሯን እንበሉ ተቀመጡ። አይሴቴ ምን ታስበልሽ? አሁን እየደረሱ ይመስልሻል? እንደዛ ይመስለኛል። እና ይሄ ምን ማለት ነው እቴ? ሁሉም የተቃውሞ ኃይል አንድ ላይ ሊሆን ነው ማለት ነው? እንደዛ ነው? አዎ፣ አንድ ጦር ብቻ ነው የሚኖረው። መሪው ሙስጠፋ ከማል ብቻ ነው። አዎ፣ ሙስጠፋ ከማል ሁሉንም ኃይል አንድ ጦር ካደረገው ጦርነቱን እንደምናሸንፍ ሰምቻለሁ። አዎ፣ እንችላለን። ስሙኝ፣ አንድ እጅ ነው የሚባለው፣ አምስት አጥቶች ሲኖሩት ነው። ድል ማለት ሰላም ነው፣ ጦርነቱ ያበቃል ማለት ነው። ተስፋ እናደርጋለን። አንድ ቀን ማብቃት አይቀርም፣ ዘላለም አይሆንም። አላውቅም፣ ጦርነት አንድ ቀን አይቼ አላውቅም። የሚያበቃ ሙሉ አይመስለኝም። እኔም እኮ ጦርነቱ ቶሎ ካበቃ ማግባት እችላለሁ። አቤት! ገና ከአሁኑ ጦርነቱ ሲያበቃ ብላ ስለ ሙሽራ ቀሚሳ ማለም ጀምራለች። አዎ ታልም። እንዴት የሰው ልጅ ካለ ህልም ይኖራል? እውነትሽን ነው ታይሴ። የሚያምር የሙሽራ ቀሚስና ትልቅ የማያበቃ ድል ያለ ድግስ ነው የምፈልገው። እና እኛን እስተጋብዥናለሽ? ጥያቄ አለው። ትጠራላችሁ? ሰርጌ ላይ ከጎኔ እንድትጨፍሩ ጠይቃቸዋለሁ። እህቴ አይሴ ደግሞ የባህላችንን ትዘፍናለች። መዝፈንም አልችልም። በጣም የሚያምር ድምጽ ነው ያላት፣ አታውቂም አይደል? ኧረ ተይ። የምሬን ነው፣ ድምጽሽ በጣም ነው የሚያምረው። ስገምት እኔ ከጦርነቱ በኋላ ሞታለሁ። እሺ፣ ለምን እንደዛ ትያለሽ? ተይ ተይ፣ ሁለተኛ እንደዛ እንዳትይ። አልዋሸውም፣ እውነቴን ነው። እንደምሜ ታውቃላችሁ፣ ግን አሁን አይደለም። አሁን አልሞትም። የምሞት የሚመስለኝ ከዚህ ጦርነት በኋላ ነው። ፈጣሪ ድረስ በድጋሚ እንደዚህ እንዳትይ ፍሱን። ደግሞ እኔ አክምሻለሁ፣ ደህና ትሆኛለሽ፣ አታስቢ። እሺ እሺ እሺ። አሁን ንገሪኝ፣ ከጦርነት በኋላ ምን ታደርጊያለሽ? እንግዲህ መምህር መሆን እችላለሁ። አንቺ አስተማሪ? ምን ነው የማልችል ይመስልሻል? ኧረ እንደሱ ማለት አይደለም ውዴ። እኔ ሁልጊዜ ወታደር የምትሆኝ ስለሚመስለኝ። ጉድ ጉድ ጉድ! ምን አይነት ቀልድ ነው? ገና ለገና በጦርነት ጊዜ ስላገኘሽኝ የማውቀው ይሄንን ብቻ መስሎሽ ነው እህቴ? በጦርነት ጊዜ ለሀገር ይከላከላለሁ፣ ግን በሰላም ጊዜ ልጆች መርዳት ፈልጋለሁ። ለነገሩ እሱም ሌላ ጦርነት ነው። ልጆችን ከማንበብ ከማስተማር በላይ የተሻለ ነገር አለ? የለም። ስነ ጽሁፍ ምናምን ታውቂያለሽ? ይፍሱን አላውቅም ግን በደንብ እስክችል ድረስ በደንብ እማራለሁ። ጨርሼ ለመመረቅ ያቅሜን ሁሉ እጥራለሁ። ወይስ ለመማር እድሜ ገደብ አለው እንዴ? ንገሩኝ እስኪ። የለውም፣ ያለው አይመስለኝም። እሺ፣ ሀገራችን ጥሩ አስተማሪዎች ያስፈልጓታል። እሺ፣ ከዚህ በኋላ ሌላ በምን ልንጠቅማት እንችላለን? አይሴ እህቴ፣ አንቺ እስከ ጦርነት በኋላ ምን ልታደርጊ ነው? ወደ ቤተሰቤ መመለስ ከቻልኩ ለኔ በቂ ነው። በቃ የተቀረው ቀላል ነው። ህልማችን ላይ የምንደርስ ይመስልሻል እህቴ? እንደርሳለን። ይኸውልሽ ስሚኝ፣ አንቺ አስተማሪ ትሆኛለሽ፣ እኔም ዳግመኛ ቤተሰቦቼን አገኛለሁ። ከዛ በኋላ ኤሚን ሰርግ ላይ አንድ ላይ ሄደን እንጨፍራለን ማለት ነው። እሺ፣ አምጪው ስጭ። አይ እንደዚህ ነው ያደረኩት። ይውስኪው ነው ሰጆ ይፍሱ። ግን አገባለሁ አይደል? አዎ ታገቢያለሽ። ህክምናዬን እንደጨረስኩኝ መጀመሪያ ከብሪታንያ ቀጥታ ወደ ኢዝሚር ተመለስኩኝ። ሙስጠፋ ከማልም የዳይስታንን ኃይልና ኤፌዎቹን ወደ ተደራጀው ጦር ኃይል እንዲቀላቀሉ እንዳሳምናቸው ወደ እነሱ ልኩ። እሱን አስተውያለሁ። እናም ለረጅም ጊዜ እነሱን ለማግባባት ሞክሬ አብረው ሲሰሩ ቆይተው፣ ግን እንደምታውቀው የዳይስታን እምቢተኝነት ሲያውረው። አዎ እሱ በጣም ከባድ ሆነ። ያለ ጥርጥር በዛ ምክንያት አንተን ሳላማክር ውሳኔ ወስኜ አቶ ይስመት ያኒ ኬፊን ዳይስታንን እንዲተካ አድርጌዋለሁ። ያኒክን በዳይስታን መተካት ያንተ እቅድ ነበር እንዴ? አዎ ጌታዬ፣
በስተመጨረሻም ዋና ግባችን የነበረው መደበኛውን የጦር ኃይል ማቋቋምና የግል ስምና ጀብድ ላይ ማተኮር ሳይሆን ለሀገራችን ጥቅም ዘለቀታዊ መፍትሄ ማበጀት ነው። በርግጥ የወሰድኩት እርምጃ የመሪያችንን ትዕዛዝ ተከትዬ እንዳልሆነ አምናለሁ። በእውነት በጣም ከባድ ተልእኮ ላይ ነህ። ራስህን የግሪክ ጦር ኃይል ዋና ለበ ላይ ተቀምጠህ የሚወዱ ሰዎች አይንፊት ካሪ ተብሎ እየተጠራ እንደዚህ ማድረግ ይገርማል ኮሎኔል። ተልእኮውን ለማሳካት አስፈላጊ ነው ብለህ ካሰብክ የራስህን ውሳኔ የመወሰን መብት አለ ኮሎኔል። አመሰግናለሁ ጌታዬ። በስተመጨረሻም አንድ ጥያቄ ልጠይቅህ። ኤፊዎቹ መደበኛውን ጦር ኃይል ለመቀላቀል ተዘጋጅተዋል። ቢሆንም ግን አንደኛው ኤፊ ያኒክ ኤፊ ከአንካራ በቀጥታ ፍቃድ ለማግኘት ጠይቋል። በኢስታንቡል ህግ መሰረት ኤፊዎች ወንበዴዎች ናቸው፣ ግን እኛ እንደ ጀግኖች አድርገን ነው የምናስባቸው። ግን ጌታዬ ይሄ ጉዳይ ትንሽ ይከብዳል። በአንተና በሌሎቹ የሚታወቀው የእውነት ያኒክ ኤፊ አይደለም። አንተ ከፈቀድክልኝ በአካል መጥቶ ራሱ ያብራራል። መጀመሪያ ክብሬ ልግለጽልህ። እዚህ ተገኝቼ ፊት ለፊት በመቆሜ ክብር ይሰማኛል። ይህንን መናገር እፈልጋለሁ። እኔ ያኒክ ኤፊ ነኝ። እንዲሁም ኮሎኔል ቴፊክ እባላለሁ። ለስረኛ ወስተው ያኒክ ኤፊ ያንዳንዱን ነገር በደንብ እንድናጣራ ትእዛዝ ሰጥቶናል። አጣራ። ወንድ ብትሆን በሩን አትከፍተውም ነበር። አንት ፈሪ። እኔ ነኝ ዳይስታን። አንቺ ውሻ፣ እንዴት ብደፍሪ ነው እዚህ የመጣሽው? ከሃዲ ምግብ ስለሰጠሁ ልታመሰግነኝ ይገባል። እግሬ ተሰበረ። ሄድና ሰው ጥራ ባክህ። ከዛም በላይ ይገባሻል። ከዚህ ስወጣ እኔ ራሴ ገልሻለሁ። ጌታዬ እባክህ አዳምጠኝ። አንተን የከዳው አይምሰልህ። እነሱን ያታለልኳቸው የአንተን ህይወት ለማዳን ብዬ ነው። ግን አሁን ከዚህ እንዳላስወጣ ደግሞ ያ ውሻ ያኔ ቁልፉን ይዞት ሄዷል። አሁንም ለአንተ ሊሞቱ የተዘጋጁ ሰዎች አሉ። ተስፋ እንዳትቆርጥ፣ ቁልፉን መልሰን እስክናገኘው ድረስ በርታሽ ጌታዬ። ጠንክር፣ ተስፋ እንዳትቆርጥ ጌታዬ። ይቅርታ ስለ አንቺ ተሳስቻለሁ። በትዕግስት ጠብቀኝ። ጌታዬ እየመጡ ነው። ረ ፍጠኑ ፍጠኑ፣ እግሬ ተሰብሯል። እግሬ ልሞት ነው።